የህዝብ ተወካዮች ምክር ቤት ሃገራዊ የምክክር ኮሚሽን አዋጅን በአብላጫ ድምጽ አጸደቀ። የኮሚሽኑ ማቋቋሚያ አዋጅ 1265 ህዝባር 2014 በ13 ተቃውሞ በአንድ ድምጽ ተአቅቦና በአብላጫ ድምጽ ነው የጸደቀው። ፍሬዎት ሰፊው ተጨማሪ መረጃ ልትሰጠን በዚህ ጉዳይ ላይ እዚህ ስቱዲዮ ተገኝታለች። እንኳን ደህና መጣሽ። እንኳን ደህና ቆየኛለሽ። ምክር ቤቱ ዛሬ አዋጁን ሲያጸድቅ የተነሱ ሐሳቦች ምን ነበሩ? መልካም እንግዲህ እንደምናስታውሰው የህዝብ ተወካዮች ምክር ቤት ታህሳስ 7 ቀን ላይ የዚህን የሃገራዊ የምክክር ኮሚሽን ማቋቋሚያ ረቂቅ አዋጅን ተወያይቶበት የመጀመሪያ ንባብ አካሂዶ ነበረ። ከዛ በኋላ እንግዲህ ለህግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶት ነበረ። ከዛ በኋላ እንግዲህ ይሄ ቋሚ ኮሚቴ ይሄኛውን የረቂቁን በሚመለከት ማሻሻያዎችና የተለያዩ ስራዎችን ሲሰራ ነበረ። በተለይም እንደው በዋናነት ሲጠቀስ የነበረው እንግዲህ ከማህበረሰቡና ባለሙያዎች ጋር ምክክር ነበር ተደረገ የነበረው። በተለይ ዜጎች በዚህ ላይ ያላቸውን ሀሳብ ምንድን ነው፣ የዚህ ምክክር መድረክ የዚህ የሃገራዊ የምክክር ኮሚሽን ማቋቋሚያ ላይ ያላቸውን ሀሳብ እንዲያዋጡ መድረኮች ነበሩ። አንድ ሁለቴ የሚባሉ መድረኮች ነበሩ። በተለይም ደግሞ ማህበረሰቡ በዚህ ጉዳይ ላይ እንዲወያይበት እድል የፈጠረ እንደነበር ተነስቷል። ከዛ ውጭ ደግሞ ባለሙያዎች በተለይ የዲሞክራሲ ተቋማትም፣ ሃይማኖት አባቶችም፣ ፖለቲከኞችም፣ ሌሎችም ሰዎች በዚህ ላይ ያላቸውን ሀሳብ እንዲያካትቱ እድል ተሰጥቶ ነበረ። እንግዲህ ባለፉት ጊዜያት እነዚህ ሀሳቦች ሁሉ ዳብረውበት መጥተው ዛሬ የህዝብ ተወካዮች ምክር ቤት የዚህን የሃገራዊ የምክክር ኮሚሽን ማቋቋሚያ ረቂቅን አዋጅ ሆኖ ህግ ሆኖ እንዲጸድቅ ለውይይት አቅርቦ ነበረ። በዚህ ላይ እንግዲህ የተለያዩ ሀሳቦች ተነስተዋል። በተለይም በነበሩት ቀደም ሲል በነበሩት የመሻሻያ መድረኮች የማህበረሰቡ አስተዋጽኦ ወይም ደግሞ የነሱ ሀሳብ እንዲካተትበት ሲደረግ የዚህ ቋሚ ኮሚቴ የተለያዩ ሀሳቦችን እንዳገኘበት ነው ዛሬ የገለጸው። በእያንዳንዱ አንቀጽ በሚባል ደረጃ ማሻሻያዎች የፊደል የቃላትና የተለያዩ ሀሳቦችን ማሻሻያ እንዳደረገም ዛሬ ቋሚ ኮሚቴው ይፋ አድርጓል። በዚህም እንግዲህ ማሻሻያዎቹ ቀጣይ ለዚህ የምክክር መድረክ ኮሚሽኑን ለማቋቋም የሚያስችሉና ሀገራዊ ምስል ያላቸውን ተግባራት ለመከወን የሚያስችል እንደሆነ አንስተዋል። ከማሻሻያዎቹ እንግዲህ አንቀጽ በአንቀጽ ቀደም ብዬ እንደነገርኩ እንግዲህ ማሻሻያው ተደርገዋል ማለት ነው። ከዚህ በኋላ እንግዲህ ዛሬ የቋሚ ኮሚቴው ለህዝብ ተወካዮች ምክር ቤት የዚህን የሀገራዊ ምክክር ኮሚሽን አስፈላጊነትን ማብራሪያ ሰጥተው ነበረ የቋሚ ኮሚቴው ሰብሳቢ ጸገነት መንግስቴ። በዚህም በተለይ እንደ ሀገር ያለውን አሁን ላይ ያለንበትን መሰረታዊ በሚባሉ ጉዳዮች ላይ የሀገራዊ ጉዳዮች ላይ ልዩነቶች አሉና ይህን አጥብቦ ቀጣይ ጠንካራ ሀገረ መንግስት ለመመስረት በሀገር ጉዳይ ላይ መሰረታዊ በሚባሉ ጉዳዮች ላይ ዜጎችና የተለያዩ አካላት ጥሩ የሚባል አንድ አቋም እንዲኖራቸው የሚያስችል የገለልተኛ የሚባል ኮሚሽን ነው ሲሉ ያቀረቡት። በዚህ ላይ እንግዲህ ዛሬ የምክር ቤት አባላትም አስተያየት ሰጥቶ ነበረ። ማሻሻያዎቹ ቀደም ሲል ከነበረው የነበሩት ማሻሻያዎቹ ጥሩ ናቸው፣ ገንቢ ናቸው ብለዋል። አባላቱ እንግዲህ የምክክር ኮሚሽኑ አስፈላጊነት ላይ ጥያቄ የላቸው፣ ሁሉም ጥያቄያቸው አስተያየታቸው ላይ አስፈላጊ ነው ብለዋል። ነገር ግን የምክር ቤት አባላት ያነሷቸው ስጋቶችም አሉ። የዚህ የኮሚሽኑ አሁን እንዲቋቋም ሲደረግ ጊዜው አሁን ነው ወይ? አሁን ሀገራችን ያለችበት ነባራዊ ሁኔታ ለዚህ ምቹ ነው ወይ? ቀድመን የምንሰራቸው ስራዎች የሉም ወይ? እንደ ሀገር በተለይም ደግሞ ሀገራችን ያለችበት የህልውና ጥያቄ አለ። በአፋርና አማራ ክልል እንዲሁም በተለያየ ሁነቱ ይለያይ እንጂ ይዘቱ ይለያይ እንጂ በሀገራችን በሁሉም አካባቢ የተለያዩ ጉዳዮች አሉን የምንሰራቸው። ኪሳራዎች አሉ፣ ውድመቶች አሉ፣ የሰው ህይወት አለ። ከዚህ ጉዳትና ኪሳራም ደግሞ ሊያገግሙ የሚገባቸው የማህበረሰብ ክፍሎች አሉ። እነሱ ባሉበት የዚህኛውን የሀገራዊ የምክክር ኮሚሽን ማቋቋም አሁን ጊዜው አይደለም የሚል ሀሳብን ሰንዝረዋል። በዚህ ላይ ደግሞ በተለይ ጊዜው አሁን አይደለም ከሚለው ጋር አብሮ ተያይዞ የዚህ የአዋጁ የኮሚሽኑ ስምያሜውም ጭምር በትክክል ባልሆነ አሻሚ በሚመስል ጉዳዮች ላይ ሲነገር ነበረ። በተለይም በዛሬው ዕለት የነበረው የምክር ቤት አባላት የዚህ የምክክር መድረክ ትክክለኛው ስያሜ ድርድርና ውይይት እየተባለ ማህበረሰቡን አሻሚ ጉዳዮች ውስጥ እንዲገባ አድርጎታል ብለዋል። እና ይህም በምክር ቤቱ በተለይም ቋሚ ኮሚቴው ጥርት ባለ መልኩ የዚህ የሀገራዊ ምክክር ኮሚሽን ማቋቋሚያ ወይም ደግሞ ኮሚሽን ሆኖ ሲቋቋም ትክክለኛ ስያሜ ሊሰጠው ይገባል፣ ድርድርና ሌሎች አላስፈላጊ የሆኑ መነሻ ሀሳቦችን እንዲያስቀምጥ ከመንግስትም ጭምር ይህ ሀሳብ ጥርት ያለ ሀሳብ ሊያዝ ይገባል። ይሄ አለመያዙ ማህበረሰቡንም በአሻሚ ጉዳዮች ላይ እንዲቆይ አድርጎታል ብለዋል። ይህም እንግዲህ እንዲጠራ ሀሳባቸውን ሰጥተው ነበረ። ሌላው ደግሞ እንግዲህ ይሄ ውይይት ሲባል ድርድር የሚለው ሀሳብ ይንጸባረቅ ነበር። አላዛር እንደምታውቀው እንግዲህ በተለያየ የማህበራዊ ትስስር ገጾችም ድርድር እየተባለ ነበር ሲነገር የነበረው። ድርድር የሚባል ነገር የለም። ሀገራዊ እንደ ሀገር ከህዝብ ጋር ቡድን ጋር ሳይሆን
ከህዝብ ጋር ነው ውይይት ህዝቦች ኢትዮጵያ እና ቾይት የሚያረጉት ስለዚህ ድርድር የሚባለውን ሐሳብ ቋሚ ኮሚቴው ዲፋይን ያደርገ ወይም ደግሞ ገለጻ ያደርገ ድርድር ምንድነው የሚለውን ነገር ለነበራ አይገባም ለምን ድርድር የሚባል ነገር የለምኛ እዚህ መቋቋሚያ ኮሚሽኑን ስናቋቋም ድርድር የሚባል ነገር የለው ስለዚህ ይሄ ዚህኛውን የድርድር የሚለውን ገለጻ ያላስቀመጠው ለዚህ ነው የሚላሽ ሰጥቷል ቡድን ሳይሆን ደግሞ የሚወያየው ምክክሩም ደግሞ ቡድን ሳይሆን ኢትዮጵያውያን ናቸው የሚወያዩት ኢትዮጵያውያን ሀገራቸው ላይ በመሰረታዊ ጉዳዮች የሀገራቸው ጉዳይ ላይ ወደ አንድ አላማ እንዲመጡ ወደ አንድ ስምምነት እንዲመጡ የሚያደርግ ነው እንጂ ቡድኖች አይደለም የሚወያዩት ስለዚህ ብሔራዊ መግባባት ለመፍጠር ሁሉም ዜጎች በሚለያዩባቸው ጉዳዮች ላይ ለመነጋገር ከተስማሙ ለመስማማት ባይስማሙ እንኳን መሰረታዊ የሚባሉ ሀገራዊ ጉዳዮች ላይ ባይስማሙ እንኳን መነጋገር የፈጠሩ ለመሄድና ሐሳቦችን በጋራ የሚለዋወጡበት ነው ዋናው በትክክል ስለዚህ ቡድኖች የሚባሉ ድርድር የሚባል ነገር ቡድን የሚባል ነገር የለም ኢትዮጵያውያን ናቸው የሚወያዩት የተለያዩ ስንጥቃቶች አሉና እነሱን ሸፍኖ ወደ አንድ አላማ የሚያስከድ ኮሚሽኑም ገለልተኛ ሆኖ ይሄን የሚመራ ነው እንጂ አሁን በማህበራዊ ትስስር ገጾችም በተለያዩ አጋጣሚዎች የሚነገረው የሚናፈሰው ልክ አይደለም ብለዋል የአባላቱም እንግዲህ ይሄ አሻሚ የሆነ ሐሳብ እንዲጠራ ቋሚ ኮሚቴው ግልጽ የሆነ ሐሳብ መስጠት ነበረበትም ብለዋል በዚህም እንግዲህ የተለያዩ ሐሳቦችም ተነስተዋል ለናቋቋም የሚገባው ማህበረሰብ ክፍላችን አለ እሱ ለናቋቋም ይገባል አሁን እሱን بنናስቀድም የሚል አለ ምክር ቤቱ አባላት እንግዲህ በአብዛኛዎቹ አብዛኛው የምክር ቤት አባል በዚህ የምክክር ኮሚሽን አስፈላጊነት ጥያቄ የለበትም ነገር ግን አሁን ጊዜው አይደለም የሚልም ሐሳብ ነበር ስለዚህ መጨረሻ ላይ እንግዲህ የዚህ የምክር ቤት አባላት የዚህ የሀገራዊ የምክክር ኮሚሽን መቋቋሚያ አዋጅን አዋጅ አርጎ አጽድቆታል ማለት ነው በተለይም በ1265 ዝባር 2014 በ13 ተቃውሞ በአንድ ድምጽ ተቃቅቦ ጸድቋል ማለት ነው ይሄም እንግዲህ በተለይ በቀጣይ ጠንካራ ሀገረ መንግስት ለመመስረትና ኢትዮጵያውያን መሰረታዊ በሚባሉ የሀገራቸው ጉዳዮች ላይ እየመከሩ እያዳበሩ የሚሄዱበትን የዚህ ገለልተኛ ኮሚሽንን አቋቁሞ ቀጣይ ስራዎችን ሊሰራ ጥሩ አበርክቶ ይኖራል በሚል አጽድቆታል ምክር ቤቱ ማለት ነው መልካም አመሰግናለሁ ፍሬው ተሰፊው እዚህ ታገኝታይ ስለሰጠሽን መረጃ